ተመልሻለሁ። የ12ኛ ክፍል ቻፕተር 1 በባለፉት ሁለት ፓርቲዎች ሁለት ቪዲዮዎች አይተናል። እንግዲህ ዛሬ አዲሱ የ12ኛ ክፍል መጽሐፍ የሁለተኛው ቻፕተር የሚያወራው about two dimensional motion ነው። እሱን ዲስከስ ማድረግ እንጀምራለሁ። እንደተለመደው ዛሬም ሰብስክራይብ ማድረጋችሁን ላይክ ማድረጋችሁን አትርሱ። ወደ ትምህርታችን እንገባለን ማለት ነው። Okay, let's see about two-dimensional motion first. Two-dimensional motion means it's a type of motion in which a motion can be takes place just in two direction at a time. ማለት ነው። ለምሳሌ ይሄንን ሞሮ ቢሆን ሉክ መጀመሪያ ከዚህ ከታች ወደ ላይ እንደዚህ ራይዝ ያደርጋል then ወደ ታች ፎል ያደርጋል so we have a vertical component of motion ማለት ነው ወይም በቨርቲካል አቅጣጫ vertical in the y direction there is a motion ሁለተኛው ደግሞ ከዚህ ከተወረወረበት የሆነ ርቀት ድረስ ሆሪዞንታሊ ትራቨል ያደርጋል ስለዚህ በአንዴ at the same time ሁለቱም ኮምፖነንቶች ወይም ሁለት part of motion takes place ማድረግ የሚችልበት ኦብጀክት ሙቭ የሚያደርግበት የሞሽን አይነት two dimensional motion ብለን እንወስዳለን። So a typical example of this two dimensional motion is projectile motion, circular motion. እነዚህ two dimensional motion ናቸው ማለት እንችላለን። እንግዲህ ከማን እንጀምራለን? ከፕሮጀክታይል ሞሽን እንጀምር። Projectile motion is a type of motion which takes place in the air under the influence of gravity without applying a motive force or an engine force and it has a trajectory path. So if the object fulfill these four points then the motion is said to be projectile. ስለዚህ projectile ማለት እነዚህን አራት ነጥቦችን የሚያሟላ መሆን አለበት። አንደኛ motion takes place የሚያደርገው in the air ነው። air ስንል just in the presence of air ማለት አይደለም፣ የግዴታ አይደለም። አትሞስፌሩ just without air ስላልሆነ ያው በአየር ላይ እንላለን፣ ግን በአጠቃላይ in the space not on the ground ለማለት ነው። ስለዚህ takes place የሚያደርገው አንድ በሱ ነው። ሁለተኛ without engine or motive force መሆን አለበት። motive force ካለ motive force ማለት once the motion is produced the motion should be proceed by itself without adding an external force ሌላ ተጨማሪ ውጫዊ ኃይል ወይም net force አክት መደረግ የለበትም። ፎር ሞሽኑ ፕሮዲዩስ ከተደረገ በኋላ ወይም ሞሽኑ ከተጀመረ በኋላ ሌላ ፎርስ ኢንትሮዲዩስ የሚጨመርበት አክት የሚደረግ ከሆነ ሞሽኑ ፕሮጀክታይል የሚለውን አያሟላም ማለት ነው። ስለዚህ no engine force no motive force at all። ሶስተኛ the motion should be takes place under the influence of gravity የግራቪቲ ኢፌክት ኦብዘርቨብል መሆን አለበት ወይም ግራቪቲ ሞሽን ቴክስ ፕሌስ እንዲሆን የሚያደርገው ፎርስም ስለሆነ ስለዚህ በዛ በግራቪቲ ተጽዕኖ ውስጥ ያለ መሆን አለበት። የመጨረሻው the path followed by a moving object should be trajectory should be parabolic እንደዚህ አይነት ፓዝ ዲተርማይን ሊያደርግ ወይም ሊኖረው ይገባል ማለት ነው። ስለዚህ እነዚህን ያሟላ እንደሆነ ሞሽን ምን ይባላል ማለት ነው? ፕሮጀክታይል ሞሽን ብለን እንላለን። በነገራችን ላይ በአጠቃላይ ከታች ክላስ ስትማሩ ሞሽን ለአራት ይከፈላል። based on the path a moving object followed motion can be classified into four basic divisions. The first one it's rectilinear motion. The motion takes place along a straight path and it is also one dimensional. Two it's a curvilinear motion. Curvilinear motion ማለት projectile circular motion curvilinear motion ከሚባሉት ውስጥ ነው። ሶ በዛ ይሄን አይነት ሞሽን አለ ማለት ነው። curved path የሚከተል መሆን አለበት። ሶስተኛው rotary motion ነው። The rotary motion is a motion of an object just rotating or spinning at a given axis. እንደዚህ አይነት ሞሽን ደግሞ ሮታሪ ይባላል። የመጨረሻው አራተኛው oscillatory motion or vibratory motion ነው። The motion of an object in end to back and forth up and down እንደዚህ ቫይብሬት የሚያደርግ የዛን አይነት ሞሽን ከሆነ ምን ይባላል ማለት ነው? ሮታሪ ሞሽን ኦስላቶሪ ሞሽን ብለን እንወስዳለን። እንግዲህ ይሄኛው ቱ ዳይሜንሽናል ሞሽን ሆኖ ካርቪሊኒየር ሞሽን ውስጥ በሚካተተው ማን ነው ማለት ነው? ፕሮጀክታይል ነው ማለት ነው። ስለዚህ ካርቪሊኒየር ሞሽንም እያየን ነው፣ በሴም ታይም ቱ ዳይሜንሽናል ሞሽን ብለን እንገልጸዋለን ማለት ነው። እና እነዚህ ነገሮች ሲሟሉ ያኔ ፕሮጀክታይል ሞሽኑ ፕሮጀክታይል ሞሽን ተብሎ መገለጽ ይችላል ማለት ነው። ታዲያ እስኪ ሌታስ ሊስት ሰም ኤግዛምፕልስ አሁን ምን አይነት ኤግዛምፕሎችን እስኪ እናንተ ሞክሩ ባምሯችሁ። ፕሮጀክታይል ሲባል እነዚህን ካራክተሪስቲክሶች ሊያሟላ የሚችል ሞሽን ጥቀሱ። ቪዲዮን ፖዝ አድርጋችሁ ከዛ አብረን ከምናወራቸው ጋራ ማች ታደርጋላችሁ ማለት ነው፣ ትከታተላላችሁ ማለት ነው። እሺ የመጀመሪያው ኤግዛምፕል የሚሆነን ፎር ኤግዛምፕል
stone which is thrown horizontally, this is a projectile motion. ለምን አንደኛ ሆሪዞንታሊ የሚወረወር ነው just above the surface of earth መሆን አለበት። ስለዚህ ድንጋይ ከሆነ ቦታ ተነስቶ ወደ ሆነ ቦታ ሆሪዞንታሊ ስሮ ሲደረግ አየር ላይ ኤክስፕሬስ ያደርጋል under the influence of gravity ነው። ከዛ ከተለቀቀበት ቦታ ጀምሮ ወደ ታች ስለሚወርድ ትራጀክተሪ ፓዝ ወይም ፓራቦሊክ ፓዝ ዲተርማይን ያደርጋል። ስለዚህ ትራጀክተሪ ፓዝ ማለት ሁሉንም ያሟላል ማለት ነው። በዚህ ምክንያት ፕሮጀክታይል ነው ማለት እንችላለን። ባስኬትቦል ሹት ሊሆን ይችላል፣ በአየር ላይ የሚመታ ኳስ ሊሆን ይችላል፣ የፉትቦል እነዚህ አይነት በአጠቃላይ ምን መሆን ይችላሉ? ኤግዛምፕል መሆን ይችላሉ። ፕሮጀክታይል የሚመስሉ ግን ያልሆኑ አንዳንድ ሞሽኖችን እንግለጽ። ለምሳሌ the motion of satellite it cannot be a projectile። ለምን? there is a burning fuel ወደ ኋላ የሚነድ ነገር አለ። ስለዚህ ያ እንደ ሞቲቭ ፎርስ ስለሚወሰድ ምን አይሆንም ማለት ነው፣ ይሄኛውን አያሟላም ማለት ነው። ስለዚህ under the influence of ዊዛውት ኢንጂን ፎርስ መሆን ሲገባው ኢንጂን ወይም ሞቲቭ ፎርስ ስላለው መሆን አይችልም ማለት ነው። ሌሎቹም ግን ያሟላል። ኢንዳይሬክት ኤክስፕሬስ ያደርጋል፣ የግራቪቲ ተጽዕኖ አለው፣ ትራጀክተሪ ፓዝ አለው። ስለዚህ የማያሟላው ኢንጂን ፎርስ ስለሆነ አይሆንም ማለት ነው። ለምሳሌ የተነፋ ባሉን ብንወስድ ፊኛ ነፍተ ነው ስንለቀው አፉን ሳናስብ ብንለቀው መንቀሳቀስ ይጀምራል እና ሞሽኑ ጀስት ዚግዛግ አይነት ይሰራል። አንዳንዴ ግን ትራጀክተሪ ፓዝ ሰርቶ ሊሄድም ይችላል። የዛን ጊዜ ፕሮጀክታይል መሆን ይችላል አይሆንም። ምክንያቱም አይሆነው ምንድነው የሚወጣው አየር ነፍቶት የቆየው አየር ሲወጣ ልክ እንደ ሞቲቭ ፎርስ እንደ ኢንጂን ፎርስ ስለሚሆን ስለሚያገለግል በዛ ምክንያት ፕሮጀክታይልን አያሟላም ማለት ነው። the motion of a plane has a trajectory path under the influence of gravity in the air not express የሚያደርገው ግን አሁንም ሞቲቭ ፎርስ ወይም ኢንጂን ፎርስ በመኖሩ ምክንያት ፕሮጀክታይል መባል አይችልም ማለት ነው። what about something thrown vertically upward? ቀጥ ብሎ ይሄዳል፣ ቨርቲካሊ ይመለሳል። ይሄ ያሟላል። ግን አሁን ደግሞ ትራጀክተሪ ፓዝ የሚለው ሙሉ አይደለም። ስለዚህ ቨርቲካል ስሮዊንግን ምን ብለን ነው ኮንሲደር የምናደርገው? ዋን ዳይሜንሽናል ፕሮጀክታይል ብለን እንገልጸዋለን እንጂ ቱ ዳይሜንሽናል ፓዝ ወይም ደግሞ at the same time on the same in the two direction ትራቭል ማድረግ የሚችል አይደለም። ስለዚህ ዋን ዳይሜንሽናል ፕሮጀክታይል መባል ይችላል። ግን ፉሊ የፕሮጀክታይል ሙሉ ለሙሉ አሟላ ማለት ያስቸግራል ማለት ነው። ስለዚህ እንግዲህ ከሞላ ጎደል ፕሮጀክታይል ለማለት እነዚህ ነገሮች መሟላት መቻል አለባቸው ማለት ነው። ስለዚህ እንደ ኤግዛምፕል ማንን መጥቀስ እንችላለን? ሆሪዞንታሊ ስቶን ለምሳሌ ይሄ አንድ ኤግዛምፕል መሆን ይችላል ማለት ነው። ሌላው እዚህ ጋር ቅድምን ስንል ነበር ትራጀክተሪ ፓዝ ሊኖረው ይገባል ብለናል። ስለዚህ ትራጀክተሪ ፓዙን ዲተርማይን የሚያደርጉት ምንድን ነው? ፋክተሮቹ ምንድን ነው? አንደኛው ኤር ሬዚስታንስ ነው። ኤር ሬዚስታንስ will be responsible to produce to have projectile motion a trajectory። ሁለተኛው ደግሞ ፋክተር ማን ነው? and the main one ዋናው ደግሞ ማን ነው? ግራቪቲ ነው። ግራቪቲ እነዚህ ሁለቱ የአንድ ሞሽን ትራጀክተሪ ፓዙ ዲተርማይን እንዲሆን ወይም ፓራቦሊክ ፓዙን እንዲፈጠር ምክንያት ይሆናሉ። ትራጀክተሪ ፓዝ ስንል ወይ እንደዚህ አይነት ነው ጀስት ላይክ ሰሚ ሰርክል የሚመስል ነገር ወይም ዳውንዋርድ ፓራቦላ የሚመስል ነገር ወይ ደግሞ እንደዚህ አይነት ይሆናል ማለት ነው። ሃፍ ፓራቦሊክ የሆነ ወይም ግማሽ ፓራቦላ የሆነ ሼፕ አለው ማለት ነው። ስለዚህ ትራጀክተሪ ፓዝ ይሄንን ዲተርማይን የሚያደርጉልን ሁለቱ ፋክተሮች ኤር ሬዚስታንስ እና ግራቪቲ ነው። ዋናው ግን ግራቪቲ ነው። ምክንያቱም ቀጥሎ ዲስከስ እናደርግ ኤር ሬዚስታንስ እና ኔግሌክት ስለምናደርግ ኔግሌክት እናደርገዋለን ማለት ማቴማቲካሊ እንዲቀለን እናደርግበት እንጠቀመዋለን ኔግሌክት አድርገን እንጂ በተፈጥሮ የለም ማለት አይደለም። ስለዚህ በአጠቃላይ ፕሮጀክታይል ማለት እነዚህን ነገሮች ሲያሟላ ሞሽኑ ፕሮጀክታይል ይባላል። The next point is the assumption that we are going to make in a projectile motion in order to simplify our mathematical job። ለምሳሌ ሂሳባዊ ቀመሮችን በማቴማቲክስ ተጠቅመን ፕሮጀክታይል ዲስክራይብ በምናደርግበት ጊዜ ስራችንን እንዲያቀልልን ማቴማቲካል ኢኩዌሽናችንን ሲምፕሊፋይ እንዲሆን ሶስቱ አሳምፕሽኖች ያስፈልጋሉ። አሳምፕሽን ማለት ትሩዝ ነው ማለት አይደለም፣ ግን ለእውነታ የቀረበ አቀራረብን መውሰድ ያ ምንድነው አሳምፕሽን ነው። ስለዚህ the first assumption in projectile motion is the air resistance is ignored or it is negligible። why you say negligible? ዊንድ ለምሳሌ ኖሮ ንፋስ ኖሮ ፍጥነቱ ጨምሮ ፕሮጀክታይሉን አፌክት ካላደረገ at normal condition effects of air resistance is a little bit smaller ነው። ስለዚህ ያንን እንተው ኔግሌክት እናድርገው ነው። ኔግሌክት ካላደረግነው ማቴማቲካል ኢኩዌሽናችን ቀጥሎ ዲስከስ የምናደርጋቸው ነጥቦች ላይ በተወሰነ መልኩ ተጽዕኖ ማሳደሩ አይቀርም። ስለዚህ የመጀመሪያው አሳምፕሽናችን ኤር ሬዚስታንስ ኔግሌክት እናድርግ ነው።
ሁለተኛው gravitational acceleration should be constant on the surface of earth ብለን assume ማድረግ እንችላለን። as you know the earth's gravity it cannot be constant around the equator a little bit a gravitational field strength or a gravitational acceleration is smaller and around the pole a little bit it is stronger just it's larger በትንሹ መጠን ስላይት ቢሆንም ዲፈረንሳቸው በኢኩዌተር እና በፖል አካባቢ ልዩነት አለ። ያ ልዩነት እንዲኖር ያደረገው ደግሞ ምንድነው መሰላችሁ? ለምሳሌ መሬት ቅርጿ ምን አይነት ነው? almost like spherical ነው የሚለው ግን spherical ሲሆን ኳስ የመሰለ ሳይሆን almost ወደ ብርቱካን ያደላ አይነት ይሆናልና at the top እና የፖሎች አካባቢ ላይ ፍላት ፓርት አላት አይነት ነው። ስለዚህ ሴንተሩ ይሄ ቢሆን አሁን ከዚህ ሴንተር ተነስተን ወደዚህ ብንወስድ ይሄ R1 ብላችሁ ሰሩ ወደዚህ ያለውን ደግሞ R2 በለው እና በአንጻራዊ እንግዲህ ይሄኛው ሞር ስፌሪካል ነው around the equator ፍላት እዚህ ሁለቱ ፖሎች አካባቢ ግን ሊትል ቢት ፍላት ስላለው ራዲየሱ ያጥራል። ስለዚህ R1 ከማን ይበልጣል ማለት ነው? ከR2 የበለጠ ይሆናል ማለት ነው። እንግዲህ R በለጠ ማለት gravitational constant ደግሞ according to based on the Newton gravitational law it is determined by G times capital M divided by R square ነው። ስለዚህ whenever the radius increases then the gravitational acceleration will be smaller ማለት ነው። እንዲያንስ ያደርገውና ግራቪቲ እዚህ ኢኩዌተር አካባቢ ራዲየሱ ትልቅ ስለሆነ ግራቪቲ እንዲያንስ ያደረገ ራዲየሱ ግን የበለጠ ያነሰ ስለሆነ ስለዚህ ለመሬት ኮር ወይም ለሴንተሩ ቅርብ ስለሆነ በአንጻር በትንሹ መጠን ቢሆን የቀረበ ስለሆነ gravitational field strength ብዙ more stronger እንዲሆን ያደርገዋል። approximately I think እዚህ አካባቢ 9.84 ሜትር ፐር ሰከንድ ስኩዌር መሰለኝ እዚህ አካባቢ ኢኩዌተር አካባቢ ላይ ደግሞ 9.79 እንደዚህ አካባቢ ይመስለኛል ሜትር ፐር ሰከንድ ስኩዌር ቼክ አድርጉ ቁጥሩን ይሄንን ስለና የነዚህን አቬሬጅ G = 9.81 meter per second square አቬሬጁን ይሄን እንወስዳለን and this value will be constant for on the surface of earth ብለን በመሬት ላይ ይሄንን ቁጥር ኮንስታንት እንደሆነ አድርገን ኮንሲደር እናደርጋለን። ልዩነቱ እንዳለ ያወቀን ናቹራሊ ዲፈረንስ እንዳለ ያወቀን ትሪት እናደርጋለን ነው። ሌላው ደግሞ ከመሬት ከፍ እያልን በሄድን ቁጥር gravitational acceleration እየቀነሰ ይመጣል። እንግዲህ on the surface around the surface of earth ግን ኮንስታንት እንደሆነ አስዩም ማድረግ ሁለተኛው አሳምፕሽን ነው። The third assumption would be Earth's rotation has no effect ብለን እንወስዳለን። rotation of Earth has no effect on the projectile ብለን እንወስዳለን ማለት ነው። እንግዲህ ምንድነው ሐሳቡ እዚህ ጋር ለምሳሌ ሜሪጎ አለ ብለን እናስብ። እዚህ ጋር ይሄ ሜሪጎ ነው። እዚህ ሜሪጎ ላይ አራት ሰዎች እናስቀምጥ። እዚህ ጋር A የሚባል ሰው ይቀመጥ፣ እዚህ B አለ፣ እዚህ ጋር C እና D ይኖሩናል ብለን እንወስድ። እነዚህ አራት ሰዎች እዚህ የተለያየ አራት ፖዚሽን ላይ ሲቀመጡ ይሄ ሜሪጎ ሮቴት እያደረገ ነው ብለን አስበን ከኤ ላይ ኳስ ወደ ቢ መወርወር ተፈለገና ወደ ቢ እንዲመጣ ይወረወራል ማለት ነው። ግን ይሄ ምን እያደረገ ነው? ሜሪጎ ሮቴት እያደረገ ነው። ከዛ እንትን ይሄ ኢነርሻል ሪፈረንስ ፍሬም እዚህ ጋር ቢኖረን ወይም ኦብዘርቨር ቢኖረን ልክ ኳሱ ወደዚህ በሚወረወርበት ጊዜ በቀጥታ እና እንትኑ ሜሪጎ በካውንተር ክሎክዋይዝ ሮቴት እያደረገ ከሆነ ምን ያደርጋል ማለት ነው? ቤንድ ያደርጋል። ወዴት ቤንድ ያደርጋል? ቱ ዘ ራይት ስላችሁ እንደዚህ ቆመን ማለት ነው። እንደዚህ ቆመን ካውንተር ክሎክዋይዝ እየተሽከረከረ ከሆነ ከዛ በኋላ ቤንድ ያደርጋል። ወዴት? ወደ ዲ። ሲ ላይ መምጣት ሲገባው ወዴት ይሄዳል? እሱ ግን ኳሱ ወደ ቢ ይሄዳል ማለት ነው። እንደዚህ እንዲሆን ያደረገው ፎርስ አለ። ያ ፎርስ ምን ይባላል? Coriolis force እንለዋለን። This Coriolis force is always acted perpendicularly to the axis of motion ማለት ኳሱ ከሚሄድበት አንፃር በ90 ዲግሪ አክት የሚደረግ ፎርስ ይሄ ምን ይባላል ማለት ነው? Coriolis force እንለዋለን። በዚህ Coriolis force ምክንያት አቅጣጫውን ቤንድ እንዲያደርግ ያደርጋል። ስለዚህ ይሄ Coriolis force ወይም rotation of the object has an effect on a projectile እንዳለው እርግጠኛ ነን እናውቃለን ማለት ነው። ግን ይሄ ኢፌክት እንደሌለ ኮንሲደር እናደርግ እና ደግሞ ኦብዘርቨሩም እዚህ ላይ የሚሆን ከሆነ ምን ይሆናል ማለት ነው? በትንሹ ይሆናል። አንድ ሁለተኛ ደግሞ ስፒን የሚያደርግበት ፍጥነት በጨመረ ቁጥር ፕሮጀክታይሉ ኦብጀክቱ ስሮ የሚደረግበት ፍጥነት በጨመረ ቁጥር ኢፌክቱ የቀነሰ ይሆናል። ስለዚህ ይሄንን ቫልዩ እንደሌለ ተጽዕኖ ዜሮ እንደሆነ አድርገን ኮንሲደር እናድርግ ብለን እንስማማለን። ስለዚህ the basic assumptions in a projectile are resistance ignored መሆን አለበት፣ gravity constant መሆን አለበት፣ rotation of earth has no effect ብለን እንወስዳለን ማለት ነው። ስለዚህ በአጠቃላይ እንደዚህ ተብሎ ዲስክራይብ ይደረጋል ማለት ነው።
እሺ እንግዲህ ዲስከሽናችንን እንቀጥላለን። አሁን ደግሞ የምናየው about types of projection ይሆናል። እስካሁን ስለ ፕሮጀክታይል ሞሽን ምንነት ስለ two dimensional motion አየን ማለት ነው። now let's proceed about the types of projection. ፕሮጀክሽን እንግዲህ በአጠቃላይ type of projection ሶስት አይነት type of projection አለን። the first type of projection is vertical projection. We are going to throw a certain object vertically upward with an initial velocity and it returns back with that path, with the same path because of gravitational force. So such kind of throwing, such kind of flying of an object is known as vertical projection. It's a kind of one-dimensional projection, or we can say, or we can consider as ፍሪ ፎል ምንም የተለየ ነገር የለውም። ቨርቲካሊ ወረወራል ኦብጀክቱ ወደ ላይ ሄዳል። then it returns back with the same path ማለት ነው። ስለዚህ ዋን ዳይሜንሽናል ነው። ትራጀክተሪ ፓዙን አያሟላም፣ ይሄንን ሊያሟላ አይችልም። ስለዚህ ዋን ዳይሜንሽናል ፕሮጀክታይል ብለን እንጠራዋለን ነው። ሌላው ነጥባችን ደግሞ በዩኒፎርም አክሰለሬትድ ሞሽን ወይም በፍሪ ፎል እንደዛ ኮንሲደር በማድረግ ሞሽኑን በዛ መልኩ ዲስክራይብ ማድረግ ማቴማቲካል ኢኩዌሽንም የሚያስፈልገን ከሆነ ዩኒፎርምሊ አክሰለሬትድ ሞሽን ላይ የምናውቃቸውን ኢኩዌሽኖች በሙሉ መጠቀም እንችላለን ማለት ነው። so there is no speciality on vertical projection. We are going to focus for today about horizontal projection. ዛሬ እሱ እናያለን። በአጠቃላይ ሶስት ነው ብያችኋለሁ። የመጀመሪያው ቨርቲካል ነው፣ እሱን ዲስከስ አደረግን ነገርኳችሁ። ቀጣዩ ደግሞ ሆሪዞንታል ፕሮጀክሽን ይሆናል። ሶስተኛው ፕሮጀክሽን ደግሞ ኢንክላይንድ ፕሮጀክሽን ይሆናል። አሁን ግን በደንብ የምናየው ማንን ማለት ነው? about horizontal projection ይሆናል። horizontal projection ምን አይነት ፕሮጀክሽን ነው? we are going to throw an object horizontally with a certain velocity at 1 angle from a horizontal reference frame. For example, if my left hand is a horizontal reference, then the ball or something is going to be thrown with a certain inclination relative to the reference, a horizontal reference. Such kind of throwing, such kind of flight is known as horizontal projection ብለን እንለዋለን ማለት ነው። እስኪ ይሄንን ለማሳየት ለምሳሌ እዚች ጋር አንድ ቴብል ሊሆን ይችላል። ቴብል አለን ብለን ብናስብ on the table maybe we have a ball, ቴኒስ ቦል ሊሆን ይችላል። እዚች ጋር አለችን ብለን እንውሰድ። ከዛ ይሄ ነገር ላንች የሚደረገው እንዴት ነው? we are going to launch it horizontally with an initial velocity of v naught. ለምሳሌ በዚህ ማለት ነው። ይሄ v ኖታችን ቢሆን በዚህ v ኖት ላንች ይደረጋል። when we are throwing this object with initial velocity v naught at 0 degree horizontally, then the object is supposed to fly horizontally, but because of the gravity it falls down. Since the gravitational force pulling it to the center of the earth, then the ball is going to be falling down and follows a trajectory path. so እንደዚህ አይነት ፓዝ ይኖረዋል ማለት ነው። ቀጥ ብሎ ሆሪዞንታሊ መሄድ ሲገባው እሱ ግን ወዴት ይወርዳል? ወደ ታች ካርቭ እየሰራ ትራጀክተሪ እየሰራ ወደ ታች ይወርዳል። ወደ ታች እንዲወርድ ያደረገው ፎርሱ ማን ነው? ግራቪቴሽናል ፎርስ ብለን እንጠራዋለን ነው። ስለዚህ ፓዛችን እንዴት ይሆናል ማለት ነው? እንደዚህ አይነት ፓዝ ይኖረናል ማለት ነው። ባጭሩ እንዲህ አይነት ትራጀክተሪ ፓዝ ፕሮዲውስ ያደርጋል ብለን መናገር እንችላለን ማለት ነው። እንግዲህ ይሄኛው ግራውንድ ቢሆን ይሄ ሞሽን የሚቀጥለው ልክ መሬቱን እስኪገጭ ድረስ ይቀጥላል። የቴብሉን ከዚህ እስከዚህ ያለውን ምን ብለን እንጠራዋለን? ቨርቲካል ዲስፕሌስመንት ዋይ ማለት እንችላለን። ሆሪዞንታሊ ደግሞ ኦብጀክቱ ፍላይ እያደረገ ስለሆነ ሆሪዞንታል ዲስታንስ ኤክስ ይኖረናል፣ እስከዚህ እስከገጭ እስካለበት ድረስ ማለት ነው። እንግዲህ ኦብጀክቱ መሄድ የነበረበት ሆሪዞንታሊ ነው። ለምን? የተወረወረው በኢኒሻል ቬሎሲቲ ሆሪዞንታሊ ስለሆነ። ግን በግራቪቲ ምክንያት ወደ የት ይመጣል ማለት ነው? ወደ ታች ፎል ያደርጋል። ፎል ሲያደርግ ኖት ላይክ ፍሪ ፎል እንደዚህ ቀጥ ብሎ ወደ ታች መውረድ ሳይሆን ትራጀክተሪ ፓዝ ዲተርማይን እያደረገ በትራጀክተሪ ፓዝ ላይ ፎል ያደርጋል ማለት ነው። እንደዚህ አይነት ስሮይንግ ከሆነ ምን ተብሎ ይታወቃል ማለት ነው? ሆሪዞንታል ፕሮጀክሽን ኦፍ አን ኦብጀክት ብለን እንወስደዋለን ማለት ነው። ታዲያ to understand about horizontal projection in a detailed way, in order to understand just in a better way about horizontal projection, it's better to classify the motion into two components. በሁለት ከፍለን ክላሲፋይ አድርገን ማየት ይኖርብናል ማለት ነው። የመጀመሪያው አንደኛው ፓርት ማን እንወስዳለን? x direction of the motion ይሆናል ማለት ነው። x direction ይኖረናል። እዚህ ጋር ሁለተኛው ደግሞ ማን ይሆናል? y ዳይሬክሽን ደግሞ ይኖረናል ማለት ነው። ስለዚህ በአጠቃላይ አሁን የምናወራው ምንድነው ማለት ነው? ሁለት ዳይሬክሽኖችን እናያለን ማለት ነው። ቱ ዳይሬክሽንስ ይኖረናል።
እሺ ለምንድን ነው በኤክስ እና ዋይ መጀመሪያውን ለምን አስፈለገ? መጀመሪያ ምንድነው ሆሪዞንታል ፕሮጀክሽን በአጠቃላይ ፕሮጀክታይል ሞሽን ቱ ዳይሜንሽናል ሞሽን ነው ብለናል። ስለዚህ ቱ ዳይሜንሽናል ሞሽን ከሆነ the motion is going to be takes place along two direction just in the x direction and in the y direction በሁለቱም አቅጣጫ but it does not mean the object is flying horizontally then moves vertically or upward or it does not mean the object falls down first then moves horizontally next እንደዛ ማለት አይደለም። ተከፍሎ ሞሽን ቴክስ ፕሌስ ይሆናል ሳይሆን the motion takes place at a time በአንዴ just at a single time ሁለቱም ሞሽን ትራቭል እንዲያደርጉ ሁለቱም ሞሽን ቴክስ ፕሌስ እንዲያደርጉ የሚደረጉ ይሆናል ማለት ነው። ግን እኛ ለመረዳት እንዲመቸን በሁለቱ ዳይሬክሽን በተናጠል ከፍለን እናያቸዋለን ነው። እሺ እስኪ ከዚህኛው እንጀምርና ኤክስ ዳይሬክሽኑ ላይ የመጣን እንደሆነ do we have a net force which is acted on a ball when it's falling down in a trajectory path? No, there is no any force. ምንም ኔት ፎርስ አክት አይደረግም። ስለዚህ ምን እንላለን ማለት ነው? ኔት ፎርሳችን ዜሮ ነው ብለን እንወስዳለን። አዎ ኤር ሬዚስታንስ አለ። ኤር ሬዚስታንሳችን አንድ ማንኛውም ነገር ኳስም ሊሆን ይችላል ምንም ነገር በአየር ላይ የምንለቀው ከሆነ because of the influence of air when it's moving in opposite direction the air resistance will be acted ይኖራል። ግን ያንን ምን ተባብለን ተስማምተናል? ኤር ሬዚስታንስ ኢግኖር መደረግ አለበት ብለናል። ስለዚህ ኢግኖር ካደረግነው ኤር ሬዚስታንስ የማይኖር ከሆነ የሚኖረን ፎርስ የለም ማለት ነው። በሆሪዞንታል አቅጣጫ በኤክስ አቅጣጫ ምንም አይነት ፎርስ አይኖረንም። ስለዚህ ኔት ፎርሱ ዜሮ ነው ብለን ኮንሲደር ማድረግ እንችላለን ማለት ነው። ቀጣዩ ነጥባችን what about the acceleration in the x direction? acceleration ምን ይሆናል? ዜሮ ይሆናል። ምክንያቱም based on the Newton's second law if there is no net force there is no acceleration ምንም acceleration ሊኖር አይችልም። acceleration እና net force relationship አላቸው። ምንድነው ኒውተን የሚለው? acceleration of a moving object is directly proportional to the net force acted on the object and inversely proportional with ማስ ነው የሚለው። ስለዚህ እንደዛ ከሆነ ኔት ፎርስ ካለ አክሰለሬሽን ማለት ፎርሱ በጨመረ ቁጥር አክሰለሬሽን ይጨምራል፣ ከቀነሰ ይቀንሳል። ከሌለ አይኖርም አክሰለሬሽን ማለት ነው። ስለዚህ ኔት ፎርስ ላይ ዲፔንድ ስለሚያደርግ since there is no net force there is no acceleration in the x direction ብለን እንወስዳለን። አሁን አክሰለሬሽን የለም ማለት ምን ማለት ነው? in other word velocity constant ነው እያልን ነው ማለት ነው። ቬሎሲቲያችን it is constant ቬሎሲቲ ይኖረናል። እንግዲህ ቬሎሲቲ ኮንስታንት ነው ካለን ባይ ዴፊኒሽን አክሰለሬሽን ማለት ምን ማለት ነው? it is the time rate of change of velocity ማለት ነው። ወይም ደግሞ how fast a moving object changes its velocity የሚለው ነው ሜዠር የሚያደርግልን ዲስክራይብ የሚያደርግልን አክሰለሬሽን። ስለዚህ ኔት ፎርስ ከሌለ አክሰለሬሽን የለም ካለን፣ ስለዚህ አክሰለሬሽን የሌለው ደግሞ ቬሎሲቲ ምን ስለሆነ ነው ማለት ይቻላል? ኮንስታንት ስለሆነ ነው። ስለዚህ ቬሎሲቲ ኮንስታንት ነው። ታዲያ ቬሎሲቲ ኮንስታንት ነው ካል ምን እንላለን ማለት ነው? we can say that v naught is equals to v naught x ጋር እኩል ነው ማለት ይቻላል። and it is the same as vx ጋር እኩል ነው ማለት እንችላለን። እዚህ ጋር ይሄ v naught ማለት the initial velocity in which a ball is flying initially when it is thrown horizontally ሆሪዞንታሊ ስንወረውረው መጀመሪያ የነበረው የቬሎሲቲ መጠን ኢኒሻል ቬሎሲቲ v naught ብለን እንለዋለን ማለት ነው። ግን after a certain time ለምሳሌ ኦብጀክቱ ልክ እዚህ ጋር ኳሷ እዚች ጋር ስትደርስ ብለን ብናስብ እዚች ጋር ሁለት ቬሎሲቲ አኳየር ያደርጋል። አንደኛው still we have a horizontal velocity ስለዚህ ያችን vx ብለን መውሰድ እንችላለን ማለት ነው። ሁለተኛ ወደ ታች አክት የምትደረግ ማን ይኖረናል? downward velocity vy ይኖረናል። since the object is falling down then the vertical component of the velocity is vy ይሆናል and it is directed downward ይሆናል። ግን ሲጀምር ሞሽኑ እዚህ ጋር v naught y በy አቅጣጫ ኢኒሻሉ ዜሮ ነው የሚሆነው። the initial velocity in the y direction is ዜሮ ነው የሚሆነው but we have a v naught x ግን ይኖራል። ምክንያቱም ኦብጀክት ሆሪዞንታሊ ስለተወረወረ ስለዚህ v naught እና v naught x እኩል ናቸው ብለን መውሰድ እንችላለን። እንደዛ መረዳት ይቻላል ማለት ነው። ስለዚህ በአጠቃላይ v የምንለው ደግሞ የትኛው ነው ማለት ነው? it is a tangential velocity ማለት ለምንድን ነው ታንጀንሻል ያለው? ምክንያቱም ከርቭድ ፓስ እየተከተለ የሚሄድ ስለሆነ ይሄ ቬሎሲቲ ሁሉ ጊዜ ለዚህ ፓስ ከርቭ ታንጀንት የሚሰራ ነው የሚሆነው። ስለዚህ v ማለት ይሄ ነው። vx ስንል ግን in the x direction in the x ኮምፖነንት ያለው ቬሎሲቲ ማለት ነው። vy ስንል ደግሞ የዚህ ቬሎሲቲ y ኮምፖነንት የዚህ ስል በቀይ ያሰመረ በታንጀንሻል ይሄ ለከርቡ ታንጀንት የሚሰራው ቬሎሲቲ የሱ y ኮምፖነንት ማለት ነው። ስለዚህ በኤክስ አቅጣጫ ኔት ፎርስ ስለሌለ አክሰለሬሽን የለም ቬሎሲቲ ኮንስታንት ነው ስላለን ምን ይሆናል ማለት ነው? እነዚህ ሶስቱ ቬሎሲቲዎች እኩል ናቸው ብለን መውሰድ እንችላለን። this is a velocity
in the x direction at any given time ማለት ነው። ይሄኛው v naught x ማለት ግን the initial velocity of a moving object at zero time when it is initially thrown ማለት ነው። ስለዚህ v naught x እሱ ነው። v naught ደግሞ መጀመሪያው ነው ገና ኳሱ ፒክ ሲደረግ ወይም throw ሲደረግ ያለው ቬሎሲቲ ማለት ነው። ስለዚህ እነዚህ እኩል ናቸው ብለን እንወስዳለን። ታዲያ መጨረሻ ላይ ማን ይቀረናል? እዚህ ጋር we have to calculate the horizontal distance and the horizontal distance will be determined by using a definition just average speed times time gives you a total distance የሚላለን እሱን እንጠቀማለን። ስለዚህ vx times time ይሆናል። ግን vx ማለት ከቪኖት ጋር እኩል ስለሆነ ቪኖት ታይምስ ቲ ብንለውም እዚህ ጋር ያስሄደናል ማለት ነው። ይቻላል ማለት ነው። ምክንያቱም ቪኖት ኤክስ vx እና ቪኖት እኩል ስለሆኑ በዚህ ተጠቅመን ካልኩሌት ማድረግ እንችላለን ነው። ፋይናሊ what will be the time ታይሙንስ እንዴት እናገኛለን? ኤክስ ኮምፖነንቱን ተጠቅመን የምንገልጽ ከሆነ vx over vx አድርገን ታይምን ካልኩሌት ማድረግ እንችላለን ማለት ነው። ስለዚህ በአጠቃላይ በሆሪዞንታል አቅጣጫ basically there is no net force acted and the acceleration is zero. The object is moving constantly and generally the motion is said to be uniform motion. በአጠቃላይ ይሄ ሞሽኑ ምን ይባላል ማለት ነው? ዩኒፎርም ሞሽን ብለን እንገልጸዋለን። እነዚህን ነገሮች ታሟላ ዩኒፎርም ሞሽን ማለት እንችላለን ነው። Okay, let's go to the y direction. Y direction ላይ ደግሞ what will be the net force? Do we have a net force acted on the vertical direction? በዚህ አቅጣጫ በy አቅጣጫ ይኖረናል ወይ ነው? አዎ ይኖረናል። ኔት ፎርሳችን ማለት ነው a gravitational force will be our net force which is acted on vertical direction. and net force ካለ ደግሞ ቅድም ባለው በኒውተን ህግ መሰረት there will be an acceleration and that acceleration is y and its value will be the same as minus g ይሆናል። why we use a negative sign here? Because we have a sign agreement. That sign agreement says that the upward vectors are positive. ማንኛውም ነገር ወደ ላይ አቅጣጫው vertically upward ከሆነ ፖዚቲቭ እንደሆነ ኮንሲደር ማድረግ እንችላለን። it's an agreement. እሺ ከታች ወደ ላይ የሚወርድ ካለ ዳይሬክሽኑ ደግሞ ወደ ታች የሚሆን ከሆነ ምን ማድረግ እንችላለን? ኔጌቲቭ ነው ብለን ኮንሲደር ማድረግ እንችላለን ይላል። እንደዚህ አይነት አግሪመንት አለን። ይሄ አግሪመንት ነው፣ ሳይንስ አይደለም። ሳን አግሪመንት ሪቨርስ ማድረግም ይቻላል። ለምሳሌ አፕዋርድ ቬክተሮቹ ኔጌቲቭ ናቸው ብለን ዳውንዋርድ ቬክተሮቹ ማለት አቅጣጫቸው ዳውንዋርድ የሆኑትን ደግሞ ፖዚቲቭ ናቸው ብንል ያስሄዳል፣ ችግር የለውም። ሚክስ ማድረግ ነው የማንችለው። ስለዚህ በአጠቃላይ በዚህ ምክንያት ኔጌቲቭ ሳይኑን ያስፈልገናል ማለት ነው። ከዛ ቀጥሎ what can we say about the velocity? The velocity changes over time but that change in velocity is constant. velocity change ያደርጋል ግን change የሚያደርግበት ሬቱ ኮንስታንት ነው ማለት ነው። ስለዚህ በዚያ ምክንያት change in velocity ምን ማለት እንችላለን? ኮንስታንት ማለት እንችላለን። ኮንስታንት ማለት እንችላለን። ቬሎሲቲውን አይደለም ኮንስታንት ያልኩት ቼንጅ ኢን ቬሎሲቲ ነው። ቼንጅ የሚያደርግበት ሬት ኮንስታንት ነው፣ ቬሎሲቲው ግን ቼንጅ ያደርጋል። ስለዚህ በዚህ መልኩ እንገልጸዋለን። ሌላው ቪኖት ዋይ ይኖረናል ወይ? ቅድም እንደተነጋገርነው ቪኖት ዋይ እዚህ ጋር ዜሮ ነው ብያለሁ። ስለዚህ ድጋሚ መጻፍ አያስፈልግም። ሶ ምን እንሄዳለን? ወደ ቪዋይ እንሄዳለን። ቪዋይ ማለት the final velocity in the y direction at any given time ማለት ነው። ስለዚህ እሱን ቬሎሲቲ ምን አድርገን እንወስዳለን ማለት ነው? v naught y minus gt አድርገን በዚህ ፎርሙላ በት ይሄኛው ዜሮ ነው። ለምን? v naught y መጀመሪያ ኦብጀክት ሆሪዞንታሊ ስሮ ስለተደረገ y ዳይሬክሽን አይኖረውም ማለት ነው። ስለዚህ በዚህ ምክንያት ዜሮ ይሆናል። ሶ vy ማለት minus gt ነው ብለን መግለጽ እንችላለን ማለት ነው። ፋይናሊ y's vertical displacement እንዴት ይገኛል? አሁንም v naught y ማይነስ 1 እንደዛ ሳይሆን እዚህ ጋር ታይምስ ቲ ይኖረናል ማይነስ 1/2 ጂቲ ስኩዌርድ ብለን እንገልጸዋለን ማለት ነው። ታዲያ አሁንም ይሄ ፓርት ዜሮ ነው የሚሆነው። ስለዚህ የሚቀረን ማለት ነው y = ማይነስ 1/2 ጂቲ ስኩዌር የሚለው ይሆናል። መጨረሻ ላይ እንግዲህ እቺ ቦታ ስላልበቃች ወደዚህ ላምጣትና ቲ ማለት in the vertical direction ካልኩሌት የምናደርግ ከሆነ by using a vertical component ምን ካልኩሌት የምናደርግ ከሆነ ታይምን ይሄን ፎርሙላ መጠቀም እንችላለን። y over g የሚለውን ፎርሙላ እንጠቀማለን ማለት ነው። ስለዚህ እቺ ፎርሙላ ከዚህ ድራይቭ ያደረግናት ናት። በአጠቃላይ እነዚህን ኳንቲቲዎች መስራት እንችላለን። ታዲያ እዚህ ጋር ታይም በx ዳይሬክሽን በy ስል ታይም x እና y ዳይሬክሽን አለው ማለት አይደለም። እንደዛ ለማለት ሳይሆን ምንድነው if you given is with respect to the horizontal ከሆነ you can apply this one ጊቨኖቻችሁ የተሰጡ ጊቨኖች ግን ከዋይ አክሲስ አንፃር ከሆነ ወይም ከዋይ ዳይሬክሽን አንፃር ከሆነ ደግሞ to calculate time
y over g in square root ይሄን ተጠቀሙ ነው። ስለዚህ ሁለቱም የምናወራው about the same time ነው። ምክንያቱም ሞሽኑ ቴክስ ፕሌስ የሚያደርገው into direction at a time ነው። ስለዚህ the time is the same በy እና በx ዳይሬክሽን የሚባል ታይም የለም ሲጀመር ስኬለርም ስለሆነ። ስለዚህ በአጠቃላይ እንግዲህ ስለ ሆሪዞንታል ፕሮጀክሽን በዚህ መልኩ መግለጽ እንችላለን። ቤዚካሊ መረሳት የሌለበት ነገር እዚህ ጋር ምንድነው ዋናው ነጥብ ሆሪዞንታል ፕሮጀክሽን ላይ ኔት ፎርስ ኢን ዘ ኤክስ ዳይሬክሽን የለም but in the vertical direction we have a gravitational force and vertical ኮምፖነንታችን ወይም በቨርቲካል ዳይሬክሽን ያለው ፓርት ምን አይነት ሞሽን ነው የሚያካሂደው ዩኒፎርምሊ አክሰለሬትድ ሞሽን። ለምን ዩኒፎርምሊ አክሰለሬትድ ሞሽን ለማለት ፈርስት the object should has a constant acceleration this means ኦብጀክቱ ቼንጅ ያደርጋል ቬሎሲቲውን ግን ቬሎሲቲ ቼንጅ የሚያደርግበት ሬት ኮንስታንት ነው። ስለዚህ it has a constant acceleration። ይሄኛው ደግሞ ዩኒፎርም ለመባል the object should cover equal distance in equal time interval or in other term we can say the object is moving with a constant speed or velocity ማለት ነው። ስለዚህ ይሄንን ስለሚያሟላ ኤክስ ዳይሬክሽኑ ኔት ፎርስ ስለሌለው ቬሎሲቲ ኮንስታንት ስለሆነ ዩኒፎርም ሞሽን ነው ይባላል። እዚህ ጋር ግን ኮንስታንት አክሰለሬሽን ስላለን ምን ብለን እንጠራዋለን ማለት ነው ዩኒፎርምሊ አክሰለሬትድ ሞሽን ተብሎ ይገለጻል ማለት ነው። እንግዲህ ለዛሬው እዚህ ጋር እናቆማለን። በአጠቃላይ ዛሬ ያየነው ምንድነው about two dimensional motion ስለ ፕሮጀክታይል እና ታይፕስ ኦፍ ፕሮጀክሽንን ጀምረናል ማለት ነው። two dimensional motion ማለት the motion of an object takes place into direction at a time ማለት ነው። ለዛ ኤግዛምፕል ፕሮጀክታይል ነው ብለናል። in order to say the motion is projectile እነዚህ ነጥቦች መሟላት አለባቸው። ኤር ቴክስ ፕሌስ ማድረግ አለበት without motive or engine force መሆን አለበት under the influence of gravity trajectory path ሊኖረው ይገባል ብለናል። ሌላው አሳምፕሽኖችን የሶስት አሳምፕሽኖችን አይተናል። እዚህ አሳምፕሽኖችን ስናይ ታዲያ ሁልጊዜ ምንድነው የሚሆነው ምንድነው እዚህ ጋር የሚሆነው ማለት ነው ኦብጀክቱ ሮቴት የሚያደርገው በዚህ አቅጣጫ የሚሆን ከሆነ ክሎክዋይስ ካውንተር ክሎክዋይስ ሮቴት የሚያደርግ ከሆነ ቱ ዘ ሌፍት አክት ያደርጋል ኮሪሌስ ፎርስ ያልነው። ክሎክዋይስ የሚዞር ከሆነ ደግሞ ወደ ራይት ተርን ያደርጋል ማለት ነው። ስለዚህ በአጠቃላይ እነዚህ አሳምፕሽኖችን አይተናል። የመጨረሻው ያየነው ታይፕስ ኦፍ ፕሮጀክሽን ነው። ኢንክላይንድ ሆሪዞንታል ፕሮጀክሽን አይተናል። ሌላው ደግሞ ቨርቲካል ፕሮጀክሽን ነው። እሱን እንኳን ዲቴል አናየው ምክንያቱም ዩኒፎርም ሞሽን ማለት ዩኒፎርም አክሰለሬትድ ሞሽን ወይም ፍሪ ፎል ማለት ስለሆነ በዛ ገቨርን ማድረግ ይችላል። ፕሮጀክታይል ሞሽን ማለት ግን ሞሽን ኦፍ አን ኦብጀክት ላንችድ ኦር ስሮን ሆሪዞንታል ዊዝ 0 ዲግሪ ዊዝ ሪስፔክት ቱ ዘ ሆሪዞንታል ሪፍረንስ ይሆናል ማለት ነው። እንግዲህ በአጠቃላይ ዛሬ ያየነው እነዚህ ነጥቦች ነው። እስካሁን ስላዳመጣችሁኝ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ ሁላችሁም ሰላም ሁኑ። ታዲያ ላይክ ማድረጋችሁን ሰብስክራይብ ማድረጋችሁን አትዘንጉ። አመሰግናለሁ።